ሰላም ጤና ይስጥልን ውድና የተከበራችሁ የወሎ ሚዲያ ተከታታዮች፣ የጥቅምት 16 ቀን 2014 ዓ.ም የእሳቱን የወሎ ሚዲያ ዝግጅት ይዘን ቀርበናል። እስከ ፍጻሜ አብራችሁን ቆዩ። በዚህ ሰዓት ከጦርነቱ ጋር በተያያዘም ከተለያዩ ግንባሮች ያገኘናቸውን አዳዲስ መረጃዎች እስከ ፍጻሜ አብራችሁን ብትቆዩ በዝርዝር የምናስደምጣችሁ ይሆናል። ወደ ቀዳሚው ዘገባ አለፍን። በቅድሚያም በዛሬው ዕለት መቀሌ ኩሄ አካባቢ የሚገኘው የአሸባሪ ህወሓት ልዩ ኃይል ፖሊስ ማሰልጠኛ ተቋም በኢፌዴሪ አየር ኃይል መደብደቡን የመንግስት ኮሚኒኬሽን አገልግሎት አስታውቋል። የመንግስት ኮሚኒኬሽን አገልግሎት እንደገለጸው ይህ ተቋም በርካታ የሽብር ቡድኑ ታጣቂዎች እየሰለጠኑበት ያሉበት ተቋም ነው ብሏል። ዛሬ አየር ኃይል ለስድስተኛ ጊዜ የአሸባሪውን ህወሓት የጦር መሳሪያ ምንጭና የወታደር ማሰልጠኛ ቦታዎችንም እየደበደበ በዛሬው ዕለት ለስድስተኛ ጊዜም ጥቃት ፈጽሟል። በተያያዘ ዜናም በወሎ ግንባር እየተካሄደ ባለው ጦርነት ዙሪያ ኩታበር ከተማና አካባቢዋ ላይ ከፍተኛ ጦርነት እየተካሄደ የሚገኛል። አሸባሪ ህወሓት ከሁሉም ግንባር ያለውን ኃይል ወደ አንድ ግንባር በማምጣትም በኩታበር ከተማና ዙሪያው ላይ እየተካሄደ ያለው ጦርነት ዛሬ ሶስተኛ ቀኑን ይዟል። አሸባሪው የህወሓት ቡድን ደሴና ኮምቦልቻ ለመቆጣጠር በኩታበር ግንባር ያለ የሌለ ኃይሉን አሰልፎ ከፍተኛ ትንቅንቅ እያደረገም ይገኛል። ጀግናው አየር ኃይል በሰማይ እንዲሁም ጀግኖቹ የአማራ ልዩ ኃይል ፋኖና ሚሊሻ እንዲሁም መከላከያ ሰራዊት በምድር እያጣደፉትም ይገኛሉ። ተአምረኛ የሆነችው የአየር ኃይል የጦር ድሮን በዛሬው ዕለት በአላንሻ ሰማይ ስር ታሪክ ሰርታለች። ዛሬ ላይ አላንሻ ሜዳ ላይ ለአስጨራሽ ጦርነትም ሲካሄድም ውሏል። አሁንም ጦርነቱ ቀጥሏል። በዛሬው ዕለትም ከንጋት ጀምሮ እሳት እየተፋች የነበረችው ሰው አልባዋ ድሮን ካሁን ቀደም በታሪክ ታይቶም ተሰምቶም የማይታወቅ በአንድ ጊዜ ጥቃትም ከ2000 በላይ የጁንታውን ኮልኮሌም ከጥቅም ውጭ አድርጋ ደምስሰዋለች። በዛሬ ውሎ በኩታብርና በቦሩ ሜዳ መካከል በምትገኘው አላንሻ ሜዳ ላይ ታላቅ ድል ተመዝግቧል። ክብር ለመከላከያ ሰራዊት፣ ለጀግናው የአማራ ልዩ ያልፋኖና ሚሊሻ፣ ለንስሩ አየር ኃይላችን ይሁን። አሁንም ጦርነቱ እየተካሄደም ይገኛል። በተመሳሳይ በቦሩ ስላሴ ቆርጦ ደሴ ከተማን ለመቆጣጠር ከፍተኛ ትንቅንቅ ያደረገው የጁንታው ታጣቂ ለሶስት ቀን ለአስጨራሽ ጦርነት ተደርጎም በአማራ ልዩ ያል በፋኖና ሚሊሻ እንዲሁም በመከላከያ ሰራዊት ብርቱ ክንድ ተመቶ የሞተው ሞቶ የቀረውም ወደኋላ ፈግፍጎም ነበር። በዛሬው ዕለት በድጋሚ ከቦሩ ስላሴ ተቀጥቅጦ በቦሩ ሜዳ ብቅ ያለው ጁንታ በወገን ጦር ተመቶም ተመልሷል። ቦሩ ላይ ያለው ስጋት አሁን ቀንሷል ምን የተባለው። በተመሳሳይ ለጥንቃቄ ያክል በኩታብር መስመር ከቁንዴ በታች ከተለያየንና በመስቀላና ሰገራት አድርጎ የጥላት ጦር ግራና ቀኝ መስመርን ይዞ ወደ ኩታብር እያመራ ይገኛልና ይህም እርምጃ ሊወሰድበት ጥንቃቄ ሊደረግ ይገባል የሚል ጥቆማም ተሰጥቷል። ኩታብር ከተማ ለትንሽ ሰዓታት በመከላከያ ሰራዊት ቁጥጥር ስር በትናንትናው ዕለት የዋለች ቢሆንም በድጋሚ አሸባሪ ህወሓት አሁን ላይ ተቆጣጥሯት ይገኛል። በሌላ በኩል ሀይቅ ከተማ ከሰርጎ ገብና ከአንዳንድ ዘራፊዎች በስተቀር በወገን እጅ ትገኛለች። ተያዘች ተብሎ የሚናፈሰው ወሬ ከእውነት የራቀና ውሸት ነው። አሁን ላይ በቂ መከላከያ ሰራዊት ወደ አካባቢው እንደገባም ለማረጋገጥ ችለናል። አሸባሪው የህወሓት ቡድን ያለ የሌለ ኃይሉን አማጡም በኩታብር ግንባር ጦርነት በመክፈት ደሴና ኮምቦልቻ ለመቆጣጠር አሁንም እልህ አስጨራሽ ጦርነት እያደረገም ይገኛል። አሸባሪው የህወሓት ቡድን ከመሸ ከሀይቅ ከተማ ከባህሩ ማዶ ሆኖ ወደ ደሴና ኮምቦልቻ ከባባድ መሳሪያን በመተኮስም ህዝብ ለማሸበር ሙከራ ያደረገ ቢሆንም ከባድ መሳሪያዎቹ ምንም ጉዳት እንዳላደረሱም ተሰምቷል። በዚህ ቅጽበት አየር ኃይል በወሰደው መብረቃዊ ጥቃት የመድፍ ተኳሹና መድፉም ከጥቅም ውጭ ስለመሆናቸው አሁን ላይ የደረሰን ሰበር መረጃ አለ። በዚህ ሰዓት ሌሊት ላይ የጀመረው ውጊያ አሁንም እንደቀጠለ ሲሆን በኩታብርና በቦሩ ሜዳ መካከል በምትገኘው አላንሻ በምትባል አካባቢ ላይ አሁንም ከፍተኛ ውጊያ እየተካሄደ ይገኛል። በዛሬ ውሎ ጀግናው መከላከያ ሰራዊት፣ የአማራ ልዩ ኃይል ፋኖና ሚሊሻ ከፍተኛ ድልን አስመዝግበዋል። አሸባሪ ህወሓት ኩታብር ከተማና አላንሻ አካባቢዎች ላይ ዘረፋ እየፈጸመ ስለመሆኑም መረጃዎች ደርሰውናል። ከዚህ ጉዳይ ጋር ተያይዞ የሚወጡ አዳዲስ መረጃዎችን በሌላ ዘገባ ይዘን የምንመለስ ይሆናል። ወደ ቀጣዩ ዜና እናልፋለን። ተወርቶ የሚረሳው የወለጋው የዜጎች ሰቆቃ። በኢትዮጵያ የዜጎች ግድያ፣ መፈናቀልና በረሃብ አለንጋ መገረፍ ከጊዜ ወደ ጊዜ መቋጫ እያጣና እየተባባሰ መጥቷል። በኦሮሚያ ክልል ወለጋ የተለያዩ ዞኖች የሚኖሩ ኢትዮጵያውያን በተለይም የአማራ ብሔር ተወላጆች ላይ
የሚደርሰው ሰቆቃ እጅግ እየከፋ መምጣቱ የአደባባይ ሚስጥር ሆኗል። ግድያው የተባባሰ የመጣውም ከጥቅምት 2013 ዓ.ም ጀምሮ ነው። ሶስት ልጆችና ባለቤቱ የተገደሉበት አንድ አርሶ አደር ባካቸው የልጆችንና የባለቤትን አስክሬን ጅብ እንዳይበላው ቅበሩልኝ ሲል እያለቀሰ ለመገናኛ ብዙሃን የተናገረው ሀቅ የቅርብ ጊዜ መራራ እውነት ነው። ግድያው የተፈጸመውም እንደሚከተለውም ነበር። የኦነግ ሸኔ ታጣቂዎች ድላ ጎጎላና ሰቀር ጅቢ በተባሉ ቀበሌዎች የሚኖሩ የአማራ ተወላጆችን ለስብሰባ ትፈለጋላችሁ በሚል ከሰበሰቧቸው በኋላ የተኩስ ሩምታ በመክፈትም በርካታ ሰዎችን በመግደልም ልጅን ከእናትና ከአባቱ ባልን ከሚስቱ እህትን ከወንድሟ ለይተው እናትን የወላድ መከን አድርገዋል። አንድ ዘመዴ የተባለ ታዳጊ ደግሞ እናትና አባቴ የት እንዳሉ አሁን አላውቅም፣ ጥይት ሲተኮስብን የተለያየ ነው በማለትም ሀዘኑን በንባጅቦ ተናግሯል። በወቅቱ ከፌዴራል መንግስት ምላሽ ለማግኘት ወደ ተለያዩ ከፍተኛ የመንግስት ባለስልጣናት የእጅ ስልክ ላይ ቢደወልም ምላሽ ሳይገኝም ቀርቷል። ይህ ሰቆቃ በተፈጸመ በሁለተኛው ቀን በዚሁ ዞን ሌላ ግድያ ተፈጽሟል። የመከላከያ ኃይል አካባቢውን ለቆ ሲወጣ ህዝቡ ገላችሁን ሄዱ ወይም ይዛችሁን ሄዱ ብሎ የመከላከያን ተሽከርካሪ አግዶ ቢለምንም መከላከያም ታዘን ነው የወጣ ነው የሚል አጭር መልስ ሰጥቶም ጥሎ ወጣ። ኦነግ ሸኔም በመከላከያ አገር ገብቶም የቀበሌውን ህዝብ ለስብሰባ ፈልጋችኋል ብሎ የተኩስ ሩምታ በመክፈትም በአንድ ቀን ብቻ ከ200 በላይ ንጹሃን ሰዎችን በግፍ እንደገደለ ነው ከሞት የተረፉት የተናገሩት። እባካችሁ ለወሬ ነጋሪ እንኳን አትረፉን ሲሉ ሰቆቃቸውን በየጫካው የሸሹ መናገራቸውን በርካታ መረጃዎች ያሳያሉ። በዚሁ በኦሮሚያ ክልል ምዕራብ ወለጋ ዞን ግንቢ ድልላ ሰቀድ ጅቢ ላይ በኦነግ ሸኔ ጥቃት የተገደሉት አስክሬኖቻቸው እየተነሳ ያለ ሌላ ጥቃት እየተፈጸመ እንደነበረም በጊዜው ሚዲያዎችም ዘግበዋል። የኦነግ ሸኔ ታጣቂ አሁንም በተለያዩ የኦሮሚያ ክልል አካባቢዎች ንጹሃንን በገፍ እየጨፈጨፈም ይገኛል። መንግስት የመጀመሪያ ስራ የሆነውን የሚመራውን ህዝብ ደህንነት ለማረጋገጥ ተግቶ መስራት ይጠበቅበታል። የክልሉ መንግስትም ችግሩ ከአቅሙ በላይ ከሆነ ለፌዴራል መንግስት ማሳወቅ ይገባል። ይህ ባለበት ሁኔታ ጉዳት የደረሰባቸው ዜጎች መንግስት የክፉ ድርጊቱ ተባባሪ እንደሆነ እንዳምኑ ማድረጓቸዋል። አዲስ ማለዳን ጨምሮ የተለያዩ ሚዲያዎች ስለ ጉዳዩ በተደጋጋሚ የኦሮሚያ ክልል ባለስልጣናት ምላሽ እንዲሰጡ ቢጠይቁም ምላሽ መስጠት ባለመቻላቸው መንግስት የዜጎች ደህንነት አያሳስበውም ወይ ወደሚል ድምዳሜ እንዲደርሱ ብዙዎችን አድርጓል። ግድያው በ2014 ዓ.ም አላባራም። በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ 16 ሰዎች በኦነግ ሸኔ ታጣቂዎች ታፍነው ከተወሰዱ በኋላ መስከረም 7 ቀን 2014 ዓ.ም በስለት ተገለው መገኘታቸውን የሟች ቤተሰቦች ለዜና ምንጮች ተናግረዋል። ታጣቂዎቹ በወረዳው ቦቃ በተባለች ቀበሌ ውስጥ ድንገት በመግባትም 16 ሰዎችን አፍነው ውልማይ ወደሚባል አካባቢ ይዟቸው እንደሄዱና ሁሉንም በስለት ቆራርጠው እንደገደሏቸው ቤተሰቦቻቸው አስረድተዋል። የቦቃ ቀበሌ አርሶ አደሮችም ሸሽተው የወረዳው መቀመጫ ወደ ሆነችው ኪረሙ ከተማ መግባታቸውንም ተፈናቃዮቹ ይገልጻሉ። የኦነግ ሸኔ ታጣቂዎች ጠንከር ሲሉ የመንግስት ባለስልጣናት ይመጡና ተደራጅታችሁ ተከላከሏቸው ይሉናል። ህዝቡ ወጥቶ በኦነግ ሸኔ ላይ ጥቃት ሲፈጽም ደግሞ ኦሮሞ ገደላችሁ ይሉናል ሲሉም ነዋሪዎቹ ያሉበትን የችግር አዙሪት ያብራራሉ። ከስር ኦነግ ሸኔ በግፍ ያባረረናል፣ ከላይ የመንግስት ሰዎች ተመለሱ ብለው ወደ ገዳዮቹ ይመልሱናል የሚሉት የግፉ ሰለባ የሆኑ ቤተሰቦች እየሞትን ያለ ነው፣ ከታችም ከላይም ነው ይላሉ። ሞታችንን እንኳ ምን አለ በአግባቡ ቢሰማም እያሉ ይወቅሳሉ። አሁንም ላይ ከጥቅምት 6 ቀን 2014 ዓ.ም ጀምሮ ለተከታታይ ለአራት ቀናት በምስራቅ ወለጋ ዞን የከፋ የዜጎች ግድያ ተፈጽሟል። ከ43,000 በላይ ዜጎችም ጥቃቱን በመሸሽ ተፈናቅለው እንደሚገኙም የዞኑ አስተዳደርና የጸጥታ አካላትም አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ ነዋሪዎቹ የተፈናቀሉት በምስራቅ ወለጋ ዞን በሚገኙ 5 ወረዳዎችና ጉድሮ ወለጋ ዞን እሙሩ ወረዳ መሆናቸውንም ዘርዝረዋል። አሁንም መንግስት ለጉዳዩ ትኩረት በመስጠት ለነገ ሳይል በክልሉ የሚገኘውን ከሞት የተረፈውን ህይወት እንዲታደግ በተደጋጋሚ ጥሪም ይቀርባል። አዲስ ማለዳ ጋዜጣም ስለ ተፈናቃዮችም ሆነ በአካባቢው በሚኖሩ አርሶ አደሮች ላይ ስለሚፈጸመው ጥቃት በየጊዜው ዘገባዎችን ስትሰራም ቆይታለች። አርሶ አደሩ በየተገኘበት ከሚፈጸምበት ግድያ ባሻገርም ንብረቱ ይዘረፋል። ነጋዴዎችም ሸቀጣቸውን ይዘው ሲወጡም እየተነጠቁ ለተደጋጋሚ ኪሳራ መዳረጋቸውንም በተደጋጋሚ አዲስ ማለዳ ጋዜጣም ዘግባለች። በብዙ ሺህ የሚቆጠር ዜጋን በየጊዜው እንደሚገድል የሚነገርለት ኦነግ ሸኔ በተወካዮች ምክር ቤት አሸባሪ ከተባለ ወዲህ ያን ያክል ለውጥ እንዳልመጣላቸውም ነዋሪዎች ይናገራሉ። አልፎ አልፎም እርምጃ ተወሰደ እየተባለ በሚዲያም ጭምር ቢነገርም ለወሬ ሽፋን ህዝቡን ለማረጋጋት ካልሆነ በቀር መሬት ላይ ተጨባጭ ለውጥ አለማምጣቱን ለማየትም ከሚፈጸመው ግድያ
መደጋገም መረዳትም ይቻላል። ለመንግስት እጅ ሰጡ ተጸጸተው ተመለሱ ተብለው አቀባበል የሚደረግላቸው የታጣቂ ቡድኑ አባላት ጉዳይም ብዙ መነጋገሪያ እየሆነ ነው። የቡድኑን ባንዲራ እንደለበሰ ከመንግስት እጅ መግባቱ የሚነገርለት የአሸባሪ ቡድን አባል በምን ህግ መሰረት ይቅርታ ተደርጎለት ወደ ማህበረሰቡ እንደሚቀላቀል የተብራራ ነገር አለመኖሩ ብዙዎችን ቅር ያሰኘ እንደሆነም የሚናገሩ አሉ። ቤተሰብ የሞተባቸው ንብረት የወደመባቸውና ተፈናቅለው የሚገኙ ዜጎች እንደ አይነት ተግባርን ሲያዩ በመንግስት ላይ ያላቸውን አመኔታ እንዲያጡ ያደርጋል ብለው ሂደቱንም የሚተቹም አሉ። የወለጋ ጉዳይ ሰው ሲገድል እየተነሳ መፍትሄ ሳይፈለግለት እየተዳፈነ ሲቆይ መልሶ ግድያ ሲፈጸምና መነጋገሪያ ሲሆን በርካታ አመታት ተቆጥረዋል። ባለው ችግር ላይ ሌላ ተደራራቢ ችግር ከመፈጠሩ በፊት መንግስት እንደሌላው አካባቢ ለቦታው ትኩረት ሰጥቶ ህዝቡን ከጥቃት ሊታደግ እንደሚገባም በተደጋጋሚ ቢነገርም ተፈጻሚ እየሆነ አይደለም። መንግስት የዜጎችን ደህንነት ማስጠበቅ ካልቻለ ቢያንስ ተደራጅተው ራሳቸውን እንዲያድኑ ሊፈቅድላቸው ይገባል ምን የተባለው። ዘገባው የአዲስ ማለዳ ነው። የተወደዳችሁና የተከበራችሁ የወሎ ሚዲያ ቤተሰቦች ለሰዓቱ ያሰናዳነው መረጃን ይመስላል። እስከ ፍጻሜ አብራችሁን ስለቆያችሁ ምስጋናችሁን ከልብ ነው። መውደዳችሁን በላይ ከሀሳብ አስተያየታችሁን ኮሜንት ላይ በመጻፍ አጋሩን። በያላችሁበት መልካም ቆይታም